እናስጥለን በመላው ዓለም የምትገኙ አድማጭ ተመልካቾቻችን ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስቅኝት የዜና ሰዓታችን ነው። ሰሞኑን በካናዳ ሰሜን አሜሪካ እንዲሁም በኢትዮጵያና በአለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛሃይ መኮንንና ሶስና ሸናፊ አብራችሁን ቆዩ እንላለን። ተነስተልኝ ዛሬ ዲሴምበር 22 ቀን 2021 ነው። ለአዲሱ አመት ከሳምንት የሚሆን ጊዜ ይቀረናል። እስካሁን በአመቱ ሙሉ አብራችሁን ስለሆናችሁ የአዲስቅኝትን መሰናዶች እየተከታተላችሁ አስተያየት እየሰጣችሁ ላይክ እና ሼር እያደረጋችሁ እንዲሁም ሰብስክራይብ እያደረጋችሁ አብራችሁን ስለቆያችሁ ስለዘለቃችሁ እጅግ አርገና መሰግናለን። ወደፊትም ያለን ወዳጅነት እንዲሁ ተሟሙቆ እንደሚቀጥል በመመኘት በቅድሚያ ዕለቱን በታሪክ ውስጥ እናስቀድማለን። 1938 ነው በቅድሚያ መናገኘው። ኮሊን ካዝ የተባለ የአሳ ዝርያ ከምድር ላይ ከጠፋ ከ65 ሚሊዮን አመታት በኋላ በድንገት በደቡባዊ አፍሪካ ባህር ዳርቻ የተጠመደው በዛሬዋ ዕለት 1938 ነበር። አስራ 1973 የካናዳን መጽሔት አንድ አስገራሚ ጥቅስ ከታዋቂው ካናዳዊ ደራሲ ጠቅሶ አትሞ ይዞ የወጣው በዛሬው ዓለት 1973 ነበር። እንደ ደራሲው ገለጻ ካናዳዊ ማለት በታንኳ ወይም ካኑ ላይ እንዴት ፍቅር መስራት እንደሚችል የሚያውቅ ማለት ነው ይላል። ይህ የብዙዎች መነጋገሪያ የሆነ ጥቅስ ታትሞ የወጣው በ1973 በዛሬው ዓለት ነበር። አስራ 1981 የካናዳን ህገ መንግስት እንዲሻሻል የሚፈቅደው ህግ በእንግሊዝ ህዝብ ተወካዮች ምክር ቤት ሃውስ ኦፍ ኮመን ለውሳኔ የቀረበው በዛሬዋ ዕለት 1981 ነበር። አስራ 1990 ሌህ ዋሌሳ የተበብር የሰራተኞች ማህበር ምክትል ፕሬዝዳንት በምርጫ የፖላንድ ፕሬዝዳንት ሆነው የተመረጡት በዛሬዋ ዕለት 1990 ነበር። ለዕለቱ ያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ እመራችኋለሁ። ከዕለታዊ ዜናዎቹ ጋር ሶስና ሸናፊ ትቆያችኋለች። ኦሚክሮን ቫይረስ ከተከሰተ በኋላ ካናዳ እየታመሰች ሲሆን በዚህ መሃል ግን የሚሰሙ መልካም ዜናዎችም አልታጡም። የኢትዮጵያ ሀገራዊ ምክክር ኮሚሽንን ለማቋቋም ረቂቅ አዋጅ ለህዝብ ተወካዮች ምክር ቤት ቀርቧል። የአዲስ አበባ መስተዳደር በመሬትና መሬት ነክ አገልግሎቶች እንዲሁም በመሰረተ ልማት ቅንጅት ስራዎች ላይ ጥሎት የነበረው እገዳ ማንሳቱን የተመጸጠተው ምክር ቤት ስብሰባ ያለ ውጤት ነው የተጠናቀቀው። እነዚህና ሌሎችም አሉን። እናንተ አብራችሁን ከኛ ጋር ሁኑ። ኦሚክሮን ቫይረስ ከተከሰተ በኋላ ካናዳ እየታመሰች ሲሆን በዚህ መሃል ግን የሚሰማ መልካም ዜና ማልታጣ። የቫንኩቨር ካኑክ የሆኪ ቡድንን በባለቤትነት የሚቆጣጠረው ድርጅት ሰሞኑን በኦሚክሮን ሰበብ የሆኪ ጨዋታዎች በመታገዱና ጨዋታው በመተላለፉ በርካታ ተሳቢ መኪና ሙሉ የበሰለ ምግብ ለበጎ አድራጎት ድርጅቶች ሰጥቷል። 37000 የሚሆኑ የሆኪ ቡድን ደጋፊዎችን ለማብላት ተዘጋጅቶ የነበረው ምግብ ሊበላሽ መሆኑን ያሰጋው የካኑክ ቡድን አመራር ምግቡን ለብሪቲሽ ኮሎምቢያ የሳልቬሽን አርሚ የምግብ ባንክ ቅርንጫፍ ለግሬተር ቫንኩቨር አካባቢ የምግብ ባንኮች አስረክቦታል ተብሏል። እንደ ሲቢሲ ዘገባ ምግቡ በባንኮቹ በታላቅ ደስታ ተቀባይነት ያገኘ ሲሆን ያላገኘነው አይነት የበሰለ ምግብ የለም። እንደ ሃምበርገር፣ ሆት ዶግ፣ ማሽ ፖቴቶ፣ ግሪን ቢን እና ለታላላቅ ውድድር ታስቦ የተሰራ ምግብ ሁሉ አልቀረንም። ይሁን እንጂ እኛ በሳልቬሽን አርሚ የበሰለ ምግብ ባናድልም አብረውን ለሚሰሩ የበሰለ ምግብ የሚሰጡ የምግብ ባንኮች እንሰጣለን ብለዋል ሐላፊው። ከዚሁ ከኦሚክሮን ሳንወጣ ዩናይትድ ኪንግደም በአንድ ቀን ውስጥ ብቻ 91743 ኬዝ ተመዝግቧል። የኮቪድ-19 ወረርሽኝ ከተከሰተ ጊዜ አንስቶ የተመዘገበ ሁለተኛው ከፍተኛ ቁጥር ነው። የአሜሪካው ፕሬዝዳንት ጆ ባይደን የዋይት ሃውስ የመካከለኛ ደረጃ ሰራተኞቻቸው በቫይረሱ ከተያዙ በኋላ የኮቪድ-19 ምርመራ አድርገው ነጻ መሆናቸው ተረጋግጧል። ለንደን የአዲስ አመት ዝግጅቱን ሰርዛለች።
ሞሮኮ በኮሮና ቫይረስ መባባስ ምክንያት የአዲስ አመት ዋዜማ ዝግጅቶችን አግዳለች። የሰዓት ላፊ ገደብም ታወጀዋል። ከቀናት በፊት ኦሞክሮን በሀገሪቱ መገኘቱ ተረጋግጧል። ኒውዚላንድ ኦሞክሮን እንዳይስፋፋ በመስጋት ድንበሮቿን ለመክፈት ቅዷን እስከ የካቲት ወር መጨረሻ አዘግይታለች። በየመን የኢራን ልዩ መልእክተኛ በኮቪድ-19 ሳቢያ ህይወታቸው አልፏል። መልእክተኛው ከሰንአ ከወጡ በኋላ መሞታቸው ለተሰማው። በስኮትላንድ ከገና በዓል ጋር ተያይዞ ገደቦች ተጥሏል። ከዲሴምበር 26 ጀምሮ ለሶስት ሳምንታት በተለያዩ ዝግጅቶች ላይ የሚገኙ ሰዎች ላይ ገደብ እንዲኖርና አካላዊ መራራቅ አስፈላጊ እንደሆነ ተገልጿል። ኦሞክሮን ለውጥ የኮሮና ቫይረስ ዴንማርክ ውስጥ በዋነኛነት እየተስፋፋ ከመገኙ የኮሮና ቫይረስ ዝርያዎች አንዱ መሆኑን ተሰምቷል። ህንድ ኦሞክሮን በእጥፍ መጨመሩን ተከትሎ ሁሉም ክልሎች ንቁ እንዲሆኑ አሳስባለች። እስራኤል ለመጀመሪያ ጊዜ በኦሞክሮን ለውጥ የኮሮና ቫይረስ መሞቱ የተረጋገጠ ሰው ሪፖርት አድርጋለች። ከህዝብ ተወካዮች ምክር ቤት በስድስተኛ ዙር አንደኛ አመት የሥራ ዘመኑ የኢትዮጵያ ሀገራዊ ምክክር ኮሚሽን ለማቋቋም የቀረበው ረቂቅ አዋጅ ለህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ መርቶ ነበር። ህብረተሰቡ መሳተፉን ማረጋገጥ አስፈላጊ ሆኖ በመገኘቱ የመጀመሪያ ዙር የህዝብ አስተያየት መሰብሰቢያ መድረክ ተዘጋጅቶ ከህዝቡና ከተለያዩ ተቋማት የተወከሉ ተሳታፊዎች በተገኙበት በረቂቅ አዋጁ ላይ አስተያየት ተሰብስቧል። በተጨማሪ የህዝቡን አስተያየት ከፍ ለማድረግ ሁለተኛ ዙር የህዝብ አስተያየት መሰብሰቢያ መንገድ ቀዳሚ ታሳሳ 16 ቀን 2014 ዓ.ም ተመረጠ። በህዝብ ተወካዮች ምክር ቤት ከጧቱ 3 ሰዓት ላይ የህዝብ መድረክ ተዘጋጅቷል። አስተያየት ያላቸው አካላት እንዲሁም ግለሰቦች ተገኝተው እንዲሳተፉ ይፋዊ ጥሪ ቀርቧል። በመሬትና መሬት ነክ አገልግሎቶች እንዲሁም የመሰረተ ልማት ቅንጅት ስራዎች ላይ ጥሎት የነበረው እግድ ማንሳቱን የአዲስ አበባ ከተማ አስተዳደር የግንባታ ፍቃድ ቁጥጥር ባለስልጣን አስታውቋል። እግዱ ከታህሳስ 12 ቀን 2014 ዓ.ም ተመረጀ ጀምሮ መነሳቱን የከንቲባ ጽህፈት ቤትና የካቢኔ ጉዳዮች ኃላፊ በሆኑት አቶ ጥላሁን ወርቆሮቤ ተፈርሞ በወጣ ደብዳቤ ተገልጿል። እግድ ተጥሎባቸው ከነበሩት ውስጥ በሊዝ ይዞታዎች አዲስ የግንባታ ፍቃድ የመስጠት የፕላን ስምምነት የግንባታ ማሻሻያ ለነባር ይዞታ ካርታ ያላቸው መልሶ ማልማት ውስጥ ሬጉሌሽን የተጠናላቸው የሊዝ ይዞታዎች የምትክ ቦታ መሬት ሲረጋገጥና አገልግሎት ክፍያ የመሰብሰብ የግንባታ ማስጀመሪያ ክትትል ውስጥ የነበሩ በእርከን የአገልግሎት ገቢ የመሰብሰብ ለተለያዩ አካላት የግንባታ መረጃ የመስክ ሪፖርት የመስጠት የአገልግሎት ክፍያ የመሰብሰብ የህንጻ መጠቀሚያ ፈቃድ መስጠትና ክፍያ የመሰብሰብ አገልግሎት መስጠት መጀመሩ መገለጹን ሪፖርተር ጋዜጣ አስነብቧል። ከአንድ ቀን በፊት በተወሰኑ ሀገራት ሐሳባ ምንጭነት ስለ ኢትዮጵያ ጉዳይ ስብሰባ የተቀመጠው የተመድ ጸጥታው ምክር ቤት ስብሰባውን ያለምንም ውጤት ማጠናቀቁን የኢትዮጵያ መንግስት ኮሙኒኬሽን አገልግሎት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ዲሳሳ መግለጫ ሰጥተዋል። በመግለጫቸው ከአንድ ቀን በፊት የተመድ ጽፈት ቤት በተወሰኑ ሀገራት ሐሳባ ምንጭነት ስለ ኢትዮጵያ ጉዳይ ስብሰባ ተቀምጦ እንደነበር ስብሰባው ያለ ውጤት መጠናቀቁን ተናግረዋል። ሚኒስትር ዴኤታው የኢትዮጵያ ወዳጅ ሀገራት ስብሰባው ያለ አግባብ የተጠራና ኢትዮጵያ ላይ ጫና ለማሳደር ታስቦ የተጠራ መሆኑን በመረዳት ጣልቃ ገብነቱን ባለመቀበላቸው ጠንከር ያለ ውሳኔ እንዲተላለፍ ተብሎ የተደረገው ስብሰባ ያለ ውሳኔ የተጠናቀቀና ውጤት ያላስገኘላቸው ሆኗል ብለዋል። አቶ ከበደ ዲሳሳ ከዚህ በፊትም የተመድ ጸጥታው ምክር ቤት በኢትዮጵያ ጉዳይ ስብሰባ ሲያደርግ ነበር ሲሉ ያስታወሱ ሲሆን ባልተለመደ ሁኔታ ከ12 ጊዜ በላይ ስብሰባ አድርጓል ሲሉም ተናግረዋል። አክለው ምክር ቤቱ አንድ ጊዜ በሰብአዊ መብት ጥሰት ስም ሌላ ጊዜ በታላቁ ህዳሴ ግድብ የማይመለከተው ጉዳይ ውስጥ እየገባ አንዳንድ ያላን ሀገራት የፖለቲካ ማስፈጸሚያ ፍላጎታቸውን በተቋማቱ በኩል ለማስፈጸም ስብሰባ ሲጠሩ ቆይተዋል። ከአንድ ቀን በፊትም የተደረገው ስብሰባ ያለ ውጤት ነው የተጠናቀቀው ብለዋል። የጸጥታው ምክር ቤት ሰኞ በኤኒ አዘር ቢዝነስ ስር ስለ ኢትዮጵያ እንደሚወያይና ስብሰባ እንዲካሄድ የጠየቁት ኢስቶኒያ፣ ፈረንሳይ፣ አየርላንድ፣ ኖርዌይ፣ ዩኬ፣ አሜሪካ እንደነበሩ መገለጹ አይዘነጋም። በኢትዮጵያዊ ሜክሲኮዊቷ ፊልም ሰሪ ጄሲካ በሽር የተዘጋጀ ፊያዳኢ የተሰኘ የሀረር ፊልም በ94ኛው የኦስካር ሽልማት በዘጋቢ ፊልም ዘርፍ ለሽልማት የታጨው። የኦስካር ሽልማት አካዴሚ አዋርድ ትላንት በ10 ዘርፎች የሚያወዳድራቸውን ፊልሞች ይፋ ሲያደርግ የጄሲካ ፊልም መታጨቱ ታውቋል። ጄሲካ በሽር ይህንን ዘጋቢ ፊልም ለማጠናቀቅ 10 ዓመታት እንደወሰደባት ተናግራ ነበር። ፊያዳኢ ፊልም ስለ ሱስ፣ ስደት፣ ንግድ፣ ልጅነት፣ መንፈሳዊነት፣ ፍቅር፣ ተፈጥሮ፣ የፖለቲካ እስር፣ ሴትነት፣ የነጻነት ትግል፣ ሞት፣ ወጣትነት፣ ተስፋ መቁረጥ፣ ብቸኝነት፣ ህልም፣ ቤተሰብ፣ ማንነት ጉዳዮችን ያነሳል።
የሱዳን ሽግግር መንግስት ጠቅላይ ሚኒስትር አብደላ ሐምዶክ በቀጣዮቹ ጥቂት ሰዓታት ውስጥ ከስልጣናቸው በፍቃዳቸው ሊለቁ እንደሆነ ሮይተርስ ዘግቧል። ሐምዶክ ስልጣናቸው ሊለቁ መወሰናቸው የተናገሩት ለሚቀርቧቸው ጥቂት ፖለቲከኞችና ምሁራን እንደሆነ ዘገባው ገልጧል። በወታደራዊ መፈንቅለ መንግስት ከስልጣናቸው ተወግደው የነበሩ ሐምዶክ እንደገና ወደ ስልጣናቸው የተመለሱት ከወር በፊት ሲሆን ሱዳናውያን እና የተለያዩ የፖለቲካ ቡድኖች ግን ሐምዶክ መፈንቅለ መንግስቱን ካደረጉትና የሽግግር መንግስቱ አካል ከሆኑት ከፍተኛ የጦር ሰራዊቱ ጀነራሎች ጋር የፈረሙትን አዲስ የሽግግር ስምምነት በጽኑ እየተቃወሙት ይገኛሉ። ሐምዶክ ወደ ስልጣናቸው ከተመለሱ ወዲህ ከበርካታ ደጋፊዎቻቸው እንደተነጠሉ ይነገራል። አርቲስት ዘለቀ ገሰሰ ከደረሰበት የመኪና አደጋ በህይወት መትረፉን አስታወቀ። አርቲስቱ በጧት ወደ ስራ ሲሄድ ቦሌ ማተሚያ ቤት አካባቢ የሸገር አውቶቡስ መንገድ ስቶ የርሱን መኪናና ሌሎች 6 ተሽከርካሪዎችን በመግጨት እና በማገጫጨት አደጋ አድርሷል። በአደጋውም የአንዲት እግረኛ እናት ህይወት ወዲያው ሲያልፍ ሌላ አንዲት ግለሰብም ከባድ ጉዳት ደርሶባት ወደ ህክምና ተወስዳለች። አርቲስት ዘለቀ ገሰሰ በተሽከርካሪው ላይ ከፍተኛ ጉዳት ቢደርስበትም ህይወቱ በመትረፉ ፈጣሪውን አመስግኗል። ለዕለቱ ያልነው የስካሁኑ ነበር። ሐሳብ አስተያየቶቻችሁን መስጠት ለምትፈልጉ በተለመደው አድራሻዎቻችን አድርሱን። የዛሬውን በዚያ አብቅተናል።